ሰላም ጤና ይስጥልኝ የአፓርት ቤተሰቦች እንደምን አላችሁ? ሰላማችሁ ይብዛ። ዛሬ ደግሞ ማንኛውም ሰነፍ የሆነ ተማሪ ጎበዝ የሚሆንበትን ምርጥና አሪፍ መንገድ ይዤላችሁ መጥቻለሁ። ጥሩ የሆነ የአጠናን ዘዴ አለ። ከእናንተ የሚጠበቀው ሳብስክራይብ፣ ሼር፣ ላይክ እንዲሁም የተሰማችሁን ስሜት ኮሜንት ላይ ማስቀመጥ ነው። እስከ መጨረሻው ድረስ ተከታተሉኝ። ወደ ቪዲዮ የመጀመሪያው ዶንት ሪራይት ኖትስ ነው። ብዙ ሰነፍ ተማሪዎች የሚሰሩት ስህተት በሚያጥኑበት ሰዓት መጽሐፍ ላይ ያለውን በማስታወሻ ደብተራቸው እንዳለ ይጽፉታል ማለት ነው። ይህ ዳይሬክት ኮፒ ነው እንጂ ተረድተነዋል ልንለው አንችልም። ስለዚህ ምን ማድረግ አለብን? ጎበዝ ተማሪ ለመሆን መጽሐፉ ላይ ያለውን እያንዳንዱን ነገር አንደርስታንድ ማድረግ፣ በጥልቅ መረዳት፣ ከዛ የተረዳነውን ነገር በራሳችን ማስታወሻ ላይ በደንብ መጻፍ ማለት ነው። በራሳችን አገላለጽ፣ በራሳችን ቋንቋ መጻፍ አለብን ማለት ነው። ምክንያቱም አንድ ሰው ተረዳ የሚለው አንድ ነገር አንብቦ ተረዳ የሚባለው ለሰዎች መግለጽ ሲችል፣ ራሱ ያን ነገር ያለምንም እርዳታ መግለጽ ሲቻል ነው ማለት ነው። ስለዚህ እንደዚህ ለማድረግ መጀመሪያ የሚቀድመው መጽሐፉ ላይ ያለውን ነገር ወደኛ አሳጥሮ መጻፍ ሳይሆን መጽሐፉ ላይ ያለውን ነገር በደንብ ተረድቶ ከዛ ወደ ማስታወሻ በራስ መንገድ መጻፍ ነው ማለት ነው። ሁለተኛው ፕራክቲስ ሎትስ ኦፍ ኩዌስችን ነው። ይህ በጣም ብዙ ጎበዝ ተማሪዎች የሚያደርጉት ነገር ነው። ጥያቄዎችን ተደጋጋሚ ይሰራሉ። ሪቪው ኤክሰርሳይዝ አለ። በእያንዳንዱ ሴክሽን በእያንዳንዱ ዩኒት ያሉ ጥያቄዎች አሉ፣ ኤክስፐሪመንቶች አሉ። ወርክሺት ይሰጣል። የተለያዩ ቴስቶችን ጎግል ያደርጋሉ። ጥያቄዎችን ብዙ ሶርስ ያላቸውን ጥያቄዎች ይሰራሉ ማለት ነው። ስለዚህ ጥሩ ውጤት ማምጣት ከፈለጋችሁ ጥያቄዎችን ተደጋጋሚ መስራት እንዳትረሱ። ማንኛውም ጎበዝ ተማሪ የሚያደርገው ይህን ነው። ቢያንስ ራሱ ጥያቄው ባይመጣ እንኳን በዛ መሰረት ጥያቄው ስለሚመጣ እጅግ በጣም ተጠቃሚ ትሆናላችሁ። ሶስተኛው በጣም ጎበዝ ተማሪ ለመሆን ከፈለጋችሁ ስታጠኑ በጸጥታ ቦታ መሆን አለበት። ስተዲ ኢን ኤ ኳይት ፕሌስ በጣም ወሳኝነት አለው። ኢንተራክሽን አይኖርም። ጸጥ ያለ ነው። የሚረብሻችሁ የለም። ስለዚህ አይምሯችሁ በምቹ ሁኔታ ላይ ይቀመጣል። ከመጽሐፉ ጋር ቀጥታ ትገናኛላችሁ። ስለዚህ ሙሉ ትኩረታችሁ ከመጽሐፉና መጽሐፉ ላይ ስላለው ሐሳብ ስለሚሆን በቀላሉ ትይዙታላችሁ። አንብባችሁ ከጨረሳችሁ በኋላ አትረሱትም ማለት ነው። ስለዚህ ለማጥናት መምረጥ ያለባችሁ ቦታ በጣም ወሳኝነት አለው። አራተኛው ደግሞ ዱ ሰልፍ ስተዲ ዶንት ዲፔንድ ኦን ኮቺንግ ነው። ያ ማለት ደግሞ ምንድነው? በማንም ጎትጓችነት ማጥናት የለባቸው። ቤተሰብ ሊሆን ይችላል፣ እናት አባት ሊሆን ይችላል፣ ወንድም እህት ሊሆን ይችላል፣ አጎት ሊሆን ይችላል። ይህ ሁሉ የሚያደርጉት ለእናንተ ነው። ግን እነሱ ስላሉ ብቻ እናንተ አታጠኑ። አይምሯችሁ ዝግጁ ካልሆነ ካልተዘጋጃችሁ ጭራሹን ማጥናት አትችሉም። ብትቀመጡት እንኳን አትይዙት፣ ያለውን ሐሳብ አትረዱትም። ስለዚህ ማንም ሰው ስላላችሁ ሳይሆን ራሳችሁን በራሳችሁ ተነሳሽነት አይምሯችሁን ማዘጋጀት አለባችሁ ማለት ነው። አይምሯችሁ ከተዘጋጀ ኤቭሪቲንግ ቀላል ይሆናል። እናንተ በቀላሉ ትረዱታላችሁ። የተረዳችሁትን ነገር ደግሞ መቼም አትረሱትም ማለት ነው። ስለዚህ ሁሌም ሬዲ መሆን አለባችሁ። ተዘጋጅታችሁ መጠበቅ አለባችሁ። ይህን ካደረጋችሁ እመኑኝ ሰነፍ የነበራችሁ ተማሪዎች እስካሁን የነገርኳችሁ ነገር ካደረጋችሁ በትንሽ ጊዜ ውስጥ ለውጡን ታዩታላችሁ ማለት ነው። የመጨረሻውና በጣም ወሳኙ ነገር ሪቫይዝ ኤቭሪቲንግ ዳይሊ። የምታጠኑትን ነገር
በማስታወሻ ትይዙታላችሁ። የተለያዩ ጥያቄዎችን ትሰራላችሁ፣ ታጠናላችሁ። ስለዚህ እኒህን ካደረጋችሁ በኋላ ራሳችሁ የምትይዙት ነገር አለ። ይህ የያዛችሁት ነገር ቀጣይነት ላይኖረው ይችላል። በአንዳንድ ምክንያት ልትረሱት ትችላላችሁ። ሁሉንም ማስታወስ አይችልም አይምሮ። ስለዚህ ክለሳ ያስፈልጋል ማለት ነው። እንደገና መለስ ብላችሁ ያያችሁትን ነገር መከለስ አለባችሁ። ይህን ካደረጋችሁ እመኑኝ 100% ትለወጣላችሁ። ሳብስክራይብ ማድረጋችሁ እንዳትረሱ። ኮሜንት ላይ ደግሞ ማንኛውንም ጥያቄ መጠየቅ ትችላላችሁ። እኔ ቪዲዮ አዘጋጅላችኋለሁ። ይመቻችሁ።